ክብሩ ሰማያትን ሸፍኗል ስካናው ምድርን ሁሉ ሞልቷል ወደቱ እንደ ፀሐይ ያበራል አቤት አቤት እንደ እግዚአብሔር አለ ማለው አቤት አቤት እንደ እግዚአብሔር አለ ማለው አቤት አቤት እንደ እግዚአብሔር አለ ማለው በኢየሱስ ኢማኑ በዚህ ዘመን ፍሪ ወርጊ አምዲ አያጅኑ የሚያድኑ ኢየሱስ ክርስቶስ ብቻ ነው ወገኔ ይሳቂቡ ይዴ ይሳቂቡ ወንድሞች ይሳቂቡ በዚህ ዘመን ወንድም ያድኑ አባቴ ያድኑ የሚያድኑ ኢየሱስ ክርስቶስ ብቻ ነው ወገኖች በዚህ ዘመን የሚያድኑ ኢየሱስ ክርስቶስ ብቻ ነው መጽሐፍ ቅዱስ ናገር እንዲላ ወንጀል ምራፍ 14 ከቁጥር 15 አይታው እግዚአብሔር ኢማኑ ወይንም ደግሞ ኢማኑ ባባቴ ብዙ እዙ መኖሪያ አለ ይላል ወገኔ ስማ ኢየሱስ ይመጣል ንስሐ ግባ ተዘጋጅ በዚህ ዘመን ግልጽ ላይ አስ መንግሥተ ሰማያት አትገባም መንግሥተ ሰማያት የሚገባው ሰው ምን የሆነ ነው ምን የሰራ ነው በኢየሱስ የታመነ ነው ንስሐ የገባ ነው ከጥቁም ሽሹ መልካምንም አድርጉ መጽሐፍ ቅዱስ ይላል ወገኖቼ ንስሐ ግቡ በወንጌል ኢማኑ ኢየሱስ ክርስቶስ ለእኔና ለአንተ ተሰቅሏል ሞቷል ተቀብሯል ከሞትም ተነስቷል ስለዚህ እኛም እንደ ኢየሱስ እንሆን ከፈለገን ንስሐ እንግባ በኢየሱስ እናምን ስለሰማችሁ እናመሰግናለን ያዝም በማለት ተነሳ አንቺም አቅም
ተቀምጦ ሲያይ የሱራ ጭፍሮች ሰርግሎች ፈረሶች መተው ተሰልፎባቸው አየ። እጅግም ፈራ። ወደ ኤልሳ ፈጥኖ ሄደ። ጃስም ለኤልሳ እንደሳለ አቤቱ ኤልሳ ምን እናርገ ስለው አትፍራ፣ ከኛ ጋር ያለው ከነሱ ጋር ካለው ይበቃላል። አቤቱ ማይንቹ ከፈቱል ብለህ ኤልሳ ጸለየለት። የጃስም አይኖች ተከፈተ። ጃስም ሲያይ የእግዚአብሔር እሳት ሰረገሎች ፈረሶች መተው ከተማውን ተራራውን ምድሪቷን እንዳለ ሞልተውት አየ። ጊያስ ጠላትን ሳየ በጣም ፈርቶ ነበረ። ኤልሳ ግን ከሁሉም የሚበልጠው እግዚአብሔርን ስላየ ተረጋግቶ ቁጭ ብሎ ነበረ። አጋርም በበረሃ ያዘችው ውሃ ባለቀባት ጊዜ በቃ እኔም ልጄ መሞታችን ነው ብላ በጣም ፈርታ ነበረ። እግዚአብሔርም የአጋርን አይኖች ከፈተ። ስታም የውሃ ምንጭ አየች። እሷም ጠጣች፣ ልጇንም አጠጣች፣ ዳኑ። ስለዚህ ከኛ ጋር ያለው እግዚአብሔር አይደለም ምንጭ ማፍለቅ፣ መጽሐፍ ቅዱስ እንደሚል ብርሃውን የድንግነት ማድረግ ይችላል። ስለዚህ ዛሬ የትኛው አይነት ችግር ሁኔታ በአገራችንና በእኛ ላይ ሊሰልፍብን ይችላል፣ ግን ከችግሮችና ከሁኔታዎች በላይ የሆነው እግዚአብሔር ከኛ ጋር ነው። ስለዚህ አይኖቻችን ተከፍቶ እግዚአብሔርን እንድናይ ሁሌ ይሁንልን። በኢየሱስ ተባርካችኋል።